ምስዋዕና በሊቃነ ጳጳሳት የጉባኤው ተሳታፊዎች ክብሩነቶ በዚህ መድረክ ተገኝተን ሐሳባችን እንድንሰጥ መድረኩን ስላመቻቹልን አመሰግናለሁ። አባ ኤውስታቴዎስ ባላለሁ ከሰላም አምባሳደር ከሉባቦር ሀገረ ስብከት ነው የመጣሁኝ። ሀገረ ስብከቴን በማስቀደም ንግግሬን ጀምራለሁ። ሉባቦር ሀገረ ስብከት ያው ሰላማዊ ሀገር በመሆኑ ብዙ ብሔር ብሔረሰቦች የሚኖሩባት ሀገር ስለሆነች እንደዚሁም ደግሞ የሰማይቱና አርበኛው የብፁዕ አቡነ ሚካኤል በጣሊያን እጅ የተገደሉ አጥንታቸው ያለበት አገር በመሆኗ በሰላም ትኖራለች። የሰላም አምባደር ተብላም ተጠርታለች። አሁን እኔ ወደዛ ከሄድኩኝ ጀምሮ ያለው የህዝብ አኗኗር በጣም የሚያስደስት ነው። ክብርነቶ በጣም የሚያስደንቅ የህዝብ አንድነት እየታየ ነው። የኦርቶዶክሳውያን አንድነት ብቻ ሳይሆን ሙስሊሞች፣ ፕሮቴስታንቶች፣ ኦርቶዶክሳውያን ቤተክርስቲያን ሲያስመርቁ ፕሮቴስታንቶች ከነ ፓስተሮቻቸው ከነ ምእመናኖቻቸው ገንዘብ በማሰባሰብ ድጋፍ በመስጠት ፈንድሬዝ በሚደረግበት ጊዜ እየተሽቀዳደሙ እየሰጡ ከኦርቶዶክሳውያን በበለጠ ስጦታ እየሰጡ የህዝብ አንድነት እየታየበት ያለ ሀገር ነው። ይሄ በቪዲዮም ተቀርጾ ለሌላውም ሀገር ጥሩ አስተማሪ ይሆናል ብለን እናስባለን። ምናልባት ጥያቄ የምጠይቀው በሉባቦር ሀገረ ስብከት የታወቁ በጣም ታሪክ የሰሩ ለሀገራቸው የተሰዉ ብፁዕ ሊቀ ጳጳስ ሰማዕትና አርበኛ አቡነ ሚካኤል የጎሬው በጵጵስናቸውን ከብፁዕ አቡነ ጴጥሮስ የፒያሳው ጋራ ግብጽ ሄደው ከግብጽ ጵጵስናቸውን የተቀበሉ ነው። ያን ጊዜ እንግዲህ ጵጵስና ወደ ኢትዮጵያ ባልገባበት ጊዜ ማለት ነው። እንግዲህ እዛ ያንን ሀገር ባርከው ቀድሰው እዛው መጨረሻ ላይ ሕይወታቸው ለሀገራቸው ለሕዝባቸው ሰጥቷል። እኚህ አባት በሃይማኖት በቤተ ክርስቲያን ጉዳይ ብቻ ሳይሆን በቤተ ክርስቲያን ሐውልት ተሰርቶላቸዋል። ቤተ ክርስቲያን አቅሙ የሚችለውን ሁሉ እያደረገ ነው ያለው። ነገር ግን የከፈሉት ውለታ ለሀገርም ጭምር በመሆኑ ለሀገር ነው የተዋደቁት። ጣሊያን ነው የገደላቸው። በምንም አንተ ወራሪ ነህና ኢትዮጵያን አትገዛትም ብለው ሕይወታቸውን የሰጡ ስለሆኑ በመንግስት በኩልም ትኩረት ተሰጥቶ በስማቸው የተለያዩ ተቋማት ማቋቋም ብንችል መንግስት ቢረዳል፣ ታሪክ የሰሩትን አባቶች መንግስትም ቢያበረታታልን ይህንን ጥያቄ አቀርባለሁ። ሌላው የሰላም ጉዳይ ነው። በሰላም ዙሪያ ከአባቶች የበለጠ መልእክተኛ አስታራቂ አለ ወይ? የሰላም መልእክተኛ የሃይማኖት መሪዎች ናቸው እና የሃይማኖት መሪዎች በአሁኑ ጊዜ የምንሰማው ጆሮን ጭው የሚያደርግ ነገር መራገም ሳይሆን መባረክ ነው የአባት ስራ እና ሰላሙ ዙሪያ ላይ ለምን አንሰራም? እና በሰላም ዙሪያ ኃላፊነት ቢሰጠን እንስራ ባይ ነኝ። እና ታቦት የቃል ኪዳን ታቦት አቁሞ ከፊት ቁሞ መራገምና ግደሉ የሚል ሕገ ቤተ ክርስቲያንም የለም። ይህም ተደርጎ በሌላ መልኩ ይህም ተደርጎ ቤተ ክርስቲያን ምንም አንድ አቋም አልወሰደችም። ለምን እንደሆነ እንግዲህ እውነት መናገር አስፈላጊ ነው። እውነት መናገር እውነትን ተናግሮ ከመሸበት ማደር ነው ተባለ።
ونت من نعكر ماله تنجلي يك عند يك دوسينو دوس أول ثاب يك آل كيدان ثابوت فيت كومو عند ياعريت ياعرين ماري قدالو بلو سنعكر من ماله تنوه كيت متى خبجنا سرعتنوه كيبيت كرسان سرعتنو كنونانو دوغمانو إيشي قال هون يراسو في اللاغوت يقل لسب قدائي يقل لسب قدائي قل لاوي سميتها جوهيم فلوتيكا لمسرات فاللقاو كهون إيه بيتا كرسانين عيوكلم سينودوسين عيوكلم تابلو مقلج عتسطوال مقلج عالمين عيسطم لم زم تبالي من مالاتم كبرت أقلعي مستير بزوك بساباتاتشين بزوان عبوليك أنا باباسات كبران اني ابزانيوچو تناستوال اچير تياكيم حسابي نو يما قربو ايتوبيا متبالاو هاجر يمتبراو بولت كنفنو بسرعه منغست بسرعه هيمانوت انزي نغروچ تيناما كالهونو دمبت عينوان يمتاواطا كنفوان يتسبرچ نسر كمون يالفه ليلا ترغوم يلات سلازي بزيتش هاجر سننور لاجر سن سراب يتكرسان وانا منغست اند وتاتنا اند بونا سايقلاقلو بوتا سايقايايرو اند سمنا اند كير يغد موحد اسفلاجي نو بيي نو ماسبو لب بلو منالباتم لقالات سنتقا بزوچ بدم بسنتق سلميشلو ለምንድን ነው እንደ ሰምና እንደ ክር መዋሃድ ያለባቸው ያልን እንደሆነ አብሮ ለመንደር ነው ካልነደዱ ማብራት የለም ነዶልን ከሆነ ነደን ከሆነ ያበራንላቸው ሰዎች አሉ በርቶልን ከሆነ ደግሞ የነደዱልን አሉ ማለት ነው ስለዚህ ቤተክርስቲያኑ አሁን ልዩነቱ በጣም ሰፍቶ ገደል ሆኖ ተራራ ሆኖ ነው ያለው በመንግስትና በቤተክርስቲያን መካከል የቄሳር ለቄሳር የእግዚአብሔር ለእግዚአብሔር እንደተባለ ሁሉ ድንበር ነው የሚያስፈልገው እንጂ አጥርም ገደልም ተራራም አያስፈልግም ድንበር ማለት አጥር ማለት አይደለም ተጠባብቆ ተነጋግሮ አንዱ ለሌላው እየተጠነቀቀ መጓዝ ማለት ነው ስለዚህ ያ ድንበር ያስፈልጋል ቅድም በሰፊው እንደተነሳ ሁሉ አሁን ቦታ ተቀያይረን መንፈሳዊ አውደ ምረቱ የጭፈራ የፉከራ የቀረርቶ የሽለላ ሆነዋል ፖለቲከኞችም የኛን ድርሻ ወስደው ነው ያሉት እና እነዚህ ነገሮች ወደ ቦታቸው መመለስ አለባቸው መቼም ለመዳነት አይታዘዝለትም እኛ ቀድም እንደተባለው እነዚህ አባቶች መዳነቶች ናቸው ለኛ ምክርም የሚያስፈልገን አይመስለኝም መንግስትም ምክርም የሚያስፈልገው አይመስለኝምና ምን ታስቧል ምንድነው የሚሻለው ማዶ ለማዶ ቆመን መነጋገሩ መፎካከሩ መዛዛቱ የት ያደርሳል መደበላለቁ ሳይኖር በመገነዛዘብ ካልሆነ በስተቀር ጥቅም አለን ወይ ቤተክርስቲያኗም ለብቻው አቆማ አቅም ያንሳታል ጉልበት ያንሳታል የሁሉ ክፍፍሉ ችግሩ አደጋው የመጣው በመራራቃችን ነው ስለዚህ ቀርቦ እንደ ቤተሰብ እንደ ወንድም መነጋገር ያስፈልጋል ቅዱስ አባታችን ክብር ጠቅላይ ሚኒስትር ዶክተር አብይ አህመድ ብዙ ጠቅላይ ስራ አስኪያጅ ብዙሃን አበው ሊቃነ ጳጳሳት የዚህ ጉባኤ ታዳሚዎች ክቡር ጠቅላይ ሚኒስትር ከመጣችሁበት አካባቢ ያለውን ችግር ግለጹ ብለው አጀንዳውን ሰጥተውናል ወደ ሀገረ ስብከቴ ስገባ እኔ ያው ባሁኑ ተወክዬ መጣሁት ከቄሌ ሞለጋ ነው ከደምቢዶሎ ነው እዛ አካባቢውን ያለውን ችግር ለመግለጽ እንደሚታወቀው የወለጋ ህዝብ ውሃ ሲሰጡት እርጎም ይሰጥ ህዝብ ነው አከባሪ ህዝብ ነው ነገር ግን አሁን በክቡርነቶ ዘመን የአይሮፕላን ማረፊያ ባውኑ ሰዓት ከአዲስ አበባ ደምቢዶሎ በጭንቅ ግዜ እንዲጀመር በማረጎ በዛሃዙ ስም ሰላም ሰግኖት አላልፍም በሁለተኛ ደረጃ
ከደምቢ ዶሎ ጋምቤላ ያለው መስመር ተዘግቶ ነው ያለው በዛ አካባቢ ህብረተሰቦች መውጫ መግቢያ የላቸውም እነዛንም ህብረተሰቦች ታስቦ ያ መንገድ የሚከፈትበት ነገር እንዲያመቻቹ ክብርነቶ እቺ ቤተክርስቲያን የራቁ አሉ የራቁቱን አቀርበው አንድነቷን መልሰው እንደሚሄዱ ተናግረዋል ቀድማ እንዳባት እንደ ክብርነቶ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የተመቸ ጊዜ የለም በዚህ በተመቸ ጊዜ ደግሞ አንድነቷን አስጠብቀው እንደሚሄዱ ባለሙሉ ተስፋ ነኝ ብፁዕ ወቅዱስ አባታችን ቡራኪው ይድረሰኝ ክብር ጠቅላይ ሚኒስትር ብፁዓን አበው ሊቃነ ጳጳሳት ክብራ ሊቃውንተ ቤተክርስቲያን ከያይጎረ ስብከቱ በዚሁ ታላቅ ቤተ መንግስት አዳራሽ የተገኛችሁ በሙሉ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃድ ሆኖ እንድንወያይ እንድንነጋገር ችግሮችን በችግርነት አቅርበን ለችግሮቹ መፍትሄ በመስጠት የቅድስት ቤተክርስቲያንን ሉዓላዊነት የሀገርን አንድነት ለመጠበቅና ለማስጠበቅ የምንችልበት መድረክ ይሆናል ብዬ በማመን እግዚአብሔርን አመሰግናለሁ ክብርነቶንም ስለፈቀዱልኝ አመሰግናለሁ ከዚህ በተረፈ እውነትን እውነት ብሎ ቅድም አንድ አባት ተናግረውታል እውነትን ተናግሮ ከመሸበት ማደር የሚል ብሂል እሱ ትክክለኛ ብሂል ነው እውነትን መናገር መፍትሄ ያመጣል ችግር ይፈታል አንድነትን ያመጣል የሀገርንም ክብር የቅድስት ቤተክርስቲያንንም አንድነት መሰረት አድርጎ ይጓዛልና ክብርነቶ ከደረቅ እውነት ብነሳ ታላቅ ስራ ሰርተዋል አይካዱ ቅዱስ ሲኖዶስን እንዳድርገዋል እውነታ ነው ሰላም ከተፈጠረ በኋላ እንኳን ስለነበርኩበት አይ አሁን አንሄድም ምን ሄደው መስከረም ላይ ነው ትንሽን ቆይ ሲባል መጽሐፍ ቅዱስ ጠቅሰው የመዳን ቀን ዛሬ ነው ምን ሄድ ብለው በራስዎት አየር ይዘውን መጣዋል ሁሉንም አሰባስበው ይሄ ቤተክርስቲያን ስታዘክረው የምትኖር እውነታኛ ነገር ነው ምንም ጠረጠር የሌለበት ነው ከዚያም ከመጣን በኋላ እነዚህ አባቶች አንድነት ከተሰባሰቡ በኋላ ምንድነው የሚመገቡት እንዴት ነው የሚኖሩት በማለት ለዘመናት በጥያቄ ስር የነበሩ ህንጻዎቻችንን መልሰውልናል በዚህም ቤተክርስቲያን ታደንቃለች ታመሰግናለች ችግርም በተፈጠረ ጊዜ ኦሮሚያ በሚል ያንን ችግር ለመፍታት ሁላችንን ማገናኝተው ስምምነት እንዲፈጠር አድርገዋል ስምምነቱ ተፈጠረ አልተፈጠረ በተባለው መልኩ ሄደ አልሄደ ራስን የቻለ ሌላ ጊዜ ብንነጋገርበት ደስ ይለኛል ማን ነው ችግሩን እየፈጠረ ያለው ለምንድን ነው በተባለው መንገድ አልፈጸም ያለ ቅድም ተጠቅሷል ለዚያ መልስ መስጠት አልፈልግም ራስን በቻለ በተዳሰሰ መልኩ ምን መልሳቸው ነገሮች ይኖራሉ በአጠቃላይ በብዙ ነገሮቹ እውነታኛውን ነገር እየተነጋገርን ችግሩን ፈተን ሰላምን ማስፈን ስላለብን ይህ ገዣችን እንዲሆን ምኞቴም ነው እምነቴም ነው ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ጋር በሚደረግ ውይይት ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቋሚ ሲኖዶስ የሚቀርቡ ጥያቄዎች ናቸው ኩላዊት የሆነችው በሀገር በዘመን የማትገደበው ቅድስት ቤተክርስቲያን ባልተጠበቀ ሁኔታ ባጋጠማት ችግር ከባድ ፈተና ውስጥ እያለፈች በመሆኑ ፍትህ ለማግኘት ጥያቄዎቻችንን ለክብርነቱ ማቅረብ እንድንችል በቅዱስ አባታችን በተጻፈው ቀጠሮ ማስያዣ ደብዳቤ መሰረት ይህን ጊዜ ለንግግር ፈቅደው ስለሰጡን ከልብ እያመሰገን የሚከተሉትን ጥያቄዎች መፍትሄ በመሻት በቅደም ተከተል እናቀርባለን። አንደኛ በቅዱስ ፓትርያርኩ ፈቃድ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ወቅና ወደ ኒውዮርክ የሄዱት ብፁዕ አቡነ ጴጥሮስ ዶክተር ሐዋርያዊ አገልግሎታቸውን ፈጽመው ቅዱስ ሲኖዶስ የሰጣቸውን ኃላፊነት በአግባቡ ለመወጣት ወደ ኢትዮጵያ ሲመለሱ የቤተ ክርስቲያንን ክብር በማይመጥን ሁኔታ ወደ ሀገር እንዳይገቡ የተከለከለበት ምክንያት ምንድነው? አልገባንም። ቤተ ክርስቲያኒቱ ችግሩ አልተነገራትምና። ሀ ቤተ ክርስቲያናችን የሕግ ሰውነት ያላት
باغريتونا براسوا قنوناويات حقغات يراسوان گداي براسوا يمتوسن تقوام اندمهونوا ياسرار گرلتم كاله بيتا كريستيانوا اندتتاوقونا چگرون اندتفتا ادل مسطت ايشالم نبروي لا يچگرو منسي زيگنت كهونا ببيتا كريستيان استمرو منگست سمايات بسگالدت በጎሳ ማንነት ስለማትወረስና በተለያየ ሀገራት የሚገኙ የውጭ ዜጎች የሀገረስ ብከት የሥራ ኃላፊዎች ካህናትና መይመናን ያሏት ስለሆነ በእምነታቸውና በመንፈሳዊ ህይወታቸው በቅተው ለተገኙት ሁሉ ያለ ዜግነት ልዩነት ማዕረገ ክህነትን ሰጥታ በውጭም ሆነ በሀገር ቤት መድባ የማሰራት ቀኖናዊና ታሪካዊ መብት ያላት ሉዓላዊት መንፈሳዊ ተቋም መሆኗ لمن تزنقا يوجد زيغوش بهاجر عشنوس بتالا يمنتوش يمرو يميقنو باتسلوانا زرزر ما رجع مسرجع ما قربن جلالن هامروها كاكدوس باتر عاركو يولد تشاسرا مستامتن برت قزو من نشا جمرو يبسو عبونا بيدروسنا يبسو عبونا هزكيل قزو غار بتاقنانيا يتفسامو يمبت ساتوش مالتم كهقا قباوش ياباتوشننا يبيتا كريستيانن كبر بتادافر ملكو يتفسامو اندرجيت ክብርነቱ ሰምተውታል ያውቁታል ካወቁትስ እንዴት ያዩታል ሁለተኛ የተለያየ ጊዜያዊ ክስተቶችን በመጠቀም ክብራ አበውን መዳፈሩ በዚህ መልኩ የሚቀጥል ከሆነ የቤተ ክርስቲያናችንና የቅዱስ ሲኖዶስ ዋስትና ምንድነው ትናንት አንድ ያደረጉት የጣሩለት የደከሙለት ሲኖዶሱ ምንድነው ክብሩ ለዓለዊነቱ ሀ በታችኛው ማዕቀር ያሉ የመንግስት ያስተዳደር አካላት ሁሉንም የማይወክል ማለት ነው አንዳንዶችን ያለበቂ ምክንያት አንድነቷን የሚፈታተን ድርጊት እየፈጸሙ ይገኛሉ። የቤተ ክርስቲያኗ አንድነት ያለመከፋፈል ቀጣይነት እንዲኖረው ድርሻን ከመወጣት አንጻር መንግስት ኃላፊነት የለበትም ወይ? ጥያቄዎች በሚቀርቡ ጊዜ ለኦርቶዶክስ ደሞ ኦርቶዶክስ እዚህ ምን አመጣት? በቃ የሷ ነገር የሚሉ ስላሉ መረጃ ማቀረብም ስለምንችል ይሄን ያውቁታል ካወቁትስ ምን መፍትሄ ነው የሚሰጡን? ለ በተደጋጋሚ በቤተ ክርስቲያን አባቶች ላይ በተፈጸመው አሳዛኝ ድርጊት ምክንያት በመእመናን ልብ የተፈጠረውን ቁጭትና ህመም መንግስት በምን መልኩ ሊያከመው አስቧል? ህክምና የሚያስፈልገው ብዙ ነገሮች አሉ። የኛ ዚህ መለያየት ለመንግስት ጤናማ ነገር አያመጣም። እኛ አንድ ሆነን መንግስትን ስንደግፍ ብቻ ነው ጤናማ የሚወጣው። ቀደም ተነግሯል በታሪክ ፓትርያርክ የተሰደዱበት ፓትርያርክ የተገደሉበት አለ። ይሄ እንዲሆን የሚደረገው እርስ በርስ መጀመሪያ በመከፋፈል አብዩት አቅራቢዎችም እኛ ከሳሾችም እኛ እርስ በርስ በመንፈጥረው ነገር ስለሆነ ይሄንን መንግስት በትኩረት ሊያዩ የሚገባ በመሆኑ ነው። ሀመሩሃ የኢትዮጵያ ተወላጅ ሆኖ የውጭ ዜጎችን መብትና ግዴታ ለመደንገግ የወጣው አዋጅ ቁጥር 270 ዝባር 1994 እና ደንብ ቁጥር 101 ዝባር 1996 ትውልደ ኢትዮጵያዊ ሆኖ የጸና የተወላጅነት መታወቂያ ያለው ሰው ወደ ኢትዮጵያ ለመግባትም ሆነ ለመቆየት የመግቢያና የመኖሪያ ቪዛ እንደማይጠይቅ የሚገልጸው አንቀጽ እንዴት ይታያል? 3 የሀገሪቱ ህግ የሀገሪቱን ህግ አክብረን እስከሰራን ድረስ መንግስት የቤተ ክርስቲያኒቷን ውሳኔ ተቀብሎ ውሳኔውን በህግ አግባብ እንዲፈጸም ማድረግ ሲገባው ያለ መተባበሩ ለወደፊቱ ተመሳሳይ ችግሮች እንደማይፈጸሙ ምን አስተማማኝ ሁኔታ አለ? ሀመሯ በመስራቅ ጎጃም ሀገረ ስብከት አባል ጣቢት ቅዱስ ጊዮርጊስ አንድነት ገዳም በአማኑኤል ከተማ የዋሻ ተክለ ሃይማኖት የሴቶች አንድነት ገዳም ይሄ በቅርብ ጊዜ የሆነ ነው ሙሉ ንብረታቸው ተወስዶባቸዋል። መምኔቷ ተወስደው በአለም ሰዎች ላይ እንኳን የማይፈጸም አስነጓሪ ድርጊት ተፈጽሞባቸዋል። ብዙ ቆሳቁሶች ተወስደዋል ከገንዘብ እስከህል ማለት ነው። የመጠበቂያ መሳሪያዎቻቸው ከመንግስት የተሰጣቸውም ተቀምተዋል። መነኮሳቱና መነኮሳያቱ የጥይት ድምጽ በሰሙ ቁጥር በአታቸውን ትተው በየቦታው ተበትነው ሳይመለሱ ቀርተዋል። ገዳሙ አሁንም በውጥረት ላይ ይገኛል። ማን ነው ሊጠብቀው የሚችል? መንግስት አይደለም ወይ? በሰሜን ጎጃም ሀገረ ስብከት በአዴት ከተማ ጌቴሴማኒ ፍልሰታ ለማርያም ደብር በሰሜን ጎጃም ሀገረ ስብከት በሰሜን ሜጫ ወረዳ በላይ ጋፊት ቅዱስ ገብርኤል ቤተክርስቲያን በሰሜን ጎጃም በመራዊ ወረዳ በምንም አይነት ሁኔታ ውስጥ የሌሉ ከትምርታቸው ሌላ ምንም የማያውቁ በርካታ ያብነት ተማሪዎች በግፍ ተገድለዋል። ማን ይጠብቃቸው? ማን ይدرسላቸው? በአጠቃላይ ካይናትና መይመናን
ህይወታቸውን ሲያጡ ሀብታቸው ሲወድምና ሲፈናቀሉ አብያተ ክርስቲያናቱም ሲቃጠሉ እየታየ በዝምታ እየታለፈ ነው። መንግስት ካልጠበቀን ማን ነው የሚጠብቀን? ይህ ሁኔታ እስከ መቼ ነው የሚቀጥለው? በተለያዩ ወቅታዊ ጉዳዮች አንዳንድ አባቶች የግል ሐሳባቸውን ሲገልጹ ጉዳዩ ከቤተ ክርስቲያን ጋር አያይዞ ማየቱ ተገቢ ነውን? አዎ፣ ያልሆኑ ስራዎች የተናገሩ ማባል የሌለበትን ያሉ አባቶች አሉ። ከቅዱስ ፓትርያርኩ ጀምሮ ቋሚ ሲኖዶስም አዝኗል። በአግባቡም ችግሩን ለመፍታት ጥረት እያደረገ ነው። ግን ያንደመነሻ ሆኖ የቤተ ክርስቲያኒቷ ድምጽ እንደሆነ ተደርጎ የሚደረጉ ነገሮች ለምን? ሐመሮሃ በታላቁና ጥንታዊ ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ላይ በተደጋጋሚ ጥቃት ተፈጽሟል። በቅርቡም አራት መናንያን አባቶች በግፍ የተገደሉ ሲሆን ግድያው ከተፈጸመ በኋላ በተደረገው ውይይት ለጸጥታ ስጋቱ በአካባቢው አስተዳደር ጊዜያዊ መፍትሄ ተሰጥቷል። ከወደቁበትም በአካባቢው በጸጥታው ክፍል ተነስተው በስነ ስርዓቱ እንዲቀበሩ ተደርጓል። እናመሰግናለን። በዘላቂነት ግን ገዳሙም ሆነ መናንያኑ በከፍተኛ ስጋት ውስጥ የሚገኙ በመሆኑ በዚሁ ገዳምና በሌሎችም የጸጥታ ስጋት የተጋረጠባቸው ገዳማት ዘላቂ ሰላም እንዲኖራቸውና ለሀገርና ለዓለም ሰላም የሚጸልዩ መናንያን ያለ ስጋት ስርዓተ አምልኳቸውን እንዲፈጽሙ ለማድረግ የሚቻለው እንዴት ነው? ምን ቢሰራ ነው? የቤተ ክርስቲያናችን መከራ ከእለት ወደ እለት እየጨመረ ያለው የመንግስት ዝምታው እስከ መቼ ነው? አንድም ቀን መግለጫ ሲሰጥ ሰምተን አናውቅም። እዚህ ላይ የተደረገው ግፍ ነው። ገዳዩን ማወቅ የመንግስት ድርሻ ነው፣ የቤተ ክርስቲያኒቱ ጉዳይ አይደለም። መጠበቅ የሚችለው ደግሞ መንግስት ነው። ቤተ ክርስቲያን መሳሪያ የላትም፣ መስቀል ብቻ ነው ይዛ የምትዞር፣ ሌላ ምንም አላማም የላትም። ስለዚህ ለምንድን ነው? ለማጠቃለያ የሐሳብ ስርጸት ነው። በእግዚአብሔር መንፈስ ቅዱስ ጥሪ በቅዱስ ሲኖዶስ ምልዓተ ጉባኤ የተሰየመ ኤጲስቆጶስ እንደ ስሙ ትርጓሜ ዘይሪ ኩሎ ያለ ሀገር ወሰን ያለ መልካ ምድር ገደብ ያመኑትን ሁሉ ከላይ ሆኖ የሚጠብቅ ስለሆነ ጳጳሳት ዓለም አቀፍ ሐዋርያዊ አገልግሎት የሚፈጽሙና እየፈጸሙም ያሉ መሆናቸውን በክቡርነቱ የሚመራው መንግስት እንዲረዳልን ቋሚ ሲኖዶሱ በአጽንኦት ያሳስባል። የማሳሰቢያችን ታሪካዊ መሰረትም በአንድ መንበር በአንድ ፓትርያርክ በመመራት ድንበር የለሽ ሐዋርያዊ አገልግሎት ለመፈጸም የዜግነት ጉዳይ በየትኛውም ሀገር ስርዓተ መንግስትና አብያተ ክርስቲያናት ጥያቄ ሆኖ አለመቅረቡ ነው። በእኛም ቤተ ክርስቲያን ታሪክ የመጀመሪያው ሊቀ ጳጳስ ቅዱስ ፍሬ መናጦስ በትውልድ ጢሮሳዊ ወይም ሶርያዊ፣ በዜግነቱ ጽራዊ ወይም ግሪካዊ መሆኑ ለአገልግሎቱ እንቅፋት ሳይሆንበት ሐዋርያዊ አገልግሎቱን ፈጽሞ በክብር አርፏል። በዜግነት ሀገሩ በትውልድ መንደሩ ሳይሆን በሀገራችን ኢትዮጵያ በስሙ የተሰየሙ ለሕዝባችን በረከት የሆኑ ብዙ ገዳማትና አድባራትም ይገኛሉ። ከቅዱስ ፍሬ መናጦስ በኋላ በ480 ዓመተ ምህረት ወደ ሀገራችን የገቡት ዘጠኙ ቅዱሳን ሀገረ ሙላዳቸው የጥንቱ የሮም ግዛት ሆኖ ሳለ በሀገራችን ወንጌልን ሰብከው ገዳማዊ ሕይወትን አስፋፍተው ገድላቸውን ፈጽመው የዘላለም ሕይወትን ወርሰዋል። በሀገር በዜግነት ኢትዮጵያውያን ያልሆኑ ወደ ሀገራችን መጥተው በምድረ ኢትዮጵያ መንፈሳዊ ተጋድሏቸውን የፈጸሙ በቅድስናቸው ተቀብለን አባቶቻችን ብለን የምናከብራቸው ለመታሰቢያቸው በቁጥር በርከት ያሉ ገዳማትና አድባራት የታነጸላቸው የውጭ አገር አባቶች ብዙ ናቸው። በአጠቃላይ በዓለም ያሉ አብያተ ክርስቲያናት የጵጵስና ሐዋርያዊ አገልግሎት የመንፈሳዊ ተጋድሎ ሕይወት ታሪክ በዘር በሀገር የማይወሰን የዜግነት ጉዳይ የማይነሳበት ጥንታዊ ታሪካዊ ቀኖናዊ ሃይማኖታዊ ነው። በመሆኑ ከዚህ ጥንታዊ ታሪክና ቀኖና የተነሳ ታሪክ ከምንጩ እንዳይዛባ ለቤተ ክርስቲያናችን ዋህድና ለመንበራችን ልዕልና መጽናት ወደ ክቡርነቱ መጥተን ለመፍትሄው መነጋገር ግድ ሆኖብናል። ምክንያቱም ችግሮች እንዲፈቱ ማለት ነው። የችግሮቹ መፍትሄ ደግሞ ቁልፉ ክቡርነቱ ላይ ነው። ትናንትና ሀገር ናት ብለው ከፍ ያደረጓትን ቤተ ክርስቲያን በዘመኑ ከሀገርነት ወርዳ
قوت النار وياندتون بزيو متن كفندتل مادرك يكور النت وحالة في النت سلونا بچانو متبابر متازز يهولا چنم درشانو كور النتو باركو حسابي النت يچن بيتا كريستيان بمجم مرو تنسايا والي تلق سراسر طوال بزيو اندي قطلو يهولا چنم نتنو بمج الرشان كور النتو سلساتون قزي جامسقن لاكرمنا چوچن گروچم مفتي عند ميساتون تسفى بمادرك بكدوس قامي سينودوسم بدقامي عمسقنا اللوين أسفل لاجي بنزي بتانا قرقوة چونة قروش لاي مراجع إزانا بتوالكو بدسات مراجع چوني جيلة ممتاتم زيق الجمهونين بتعلق تتنا ملكم كساعتا چنان صار دركات تاسا وچ ستنسو لزاري ويتاچن بكي قبعات اللي هون مش لعصا وچم ستدمتو باني بكل يالو تناسا وچ قلتنا ودفيت ليلة ويتم ياسفر لغنك هنا داسفر لغنتو يايين قطلال بمجمريا سلامتاچوم عصاواتشوم بانيز آنات سلانساتشوم عباتهاي بكرسة ستاتشوم جغادرقي عمسر قنالو كهولوم عباتوش ينسو تقامي عصاواتش مكروش لمن قستم بقلم تقامي سلامي هونو بزيا منفسنو ايه مدركي تزاقاجو ويجيتو يكتلال كهولوم غار إثيوبياي يبيتا كريستيانا كالمي هونا بيتا كريستيانا ومجمر إثيوبياي هونا هولو إرسابر سبا من نسو قيتشتنا شكروش يميمت عون مكرانا وطاورت يميك عرف باتمانجت باتغات بيسارا إنيام يوكولا چنا سوزو عبو بس أولو تاچو مجمر يا كايدو يالوتنم الناس كتلالن يا حساو ماقارنونا لن جزيبير استرلن بس هو قدوس باتاچن بس هو قدوس انا باباسات كبور تقلعي منستير أبي أحمد سلتفق قدلين سلسطون يدل عمسقنا له سمي أبافور يوهنس يشجر يهيمانو التقوامات قوباية سبسابينا انديهم بتقلعي بتقنت يسبكت ونجيل كفل أستمارينين بيوهنس ونجيل مراف سوست وطراست أثراء اندلاي يأيينون ناقرال لن يسمانون المسكرال لن يرالي هوانس تنانتنا ببيت منغست بادوا زيرو زيرو اندهم ببيت منغست ياللون نقر سنناي كرلينا بلاينو من ناقرم ممسكرم بتامي كبدال ارسو ودى سلطان كمطو عرات عمست عمتنو كني سروت يسلاس عمت ياربع عمت دكامنو إيه أرسون يالتردى أرسون يالايه أرسون يالسما سوكال بتام دكامانو بزي بشجر كتما هايمانو تقوما سبسابينن كمانجستا كالات غا تسمامتن بتام يسرانو عندي كن متيقو ثيكرتار قولينينا رفتالوت بوكو ناقبدو ميتنيوب بات ساعت ياساس بنيال إهنن لما تايتشي وانتيرا يا يهود غرغورا اللي زيدا مو دبوب لا يالي جن يتنيال لوي يميل نو يا عرب بنيوستو تنان تنن ليلاو كبور تاكلاي منيستير عامنا باور غميالاي يبقى باسات شو ما تنبرا رسوت على قابتو ودمهال قبو بلو عرقاقتو كلهم ودمس مرقبتو بكدو السينو دو سوفك عد بكتشا ترامدو تولو نبرا نقرقر ياندي زون عمست سوچ كزافنقتو كزاويجيت واتو يبيتا كريستيانو اللبس زرفو قوبون زرفو ازي برايو لاي تشاشيقو ودى هق بناكر هق دمو فرد بيتا قوتال رسو بزوك زي استيسات توبتا يلقال انا يا يبيتا كريستيانو أكبر أني أهم ملوك سيني سينودوسو كالفكرة مكامات الشرم كامتو يتكامتو نونا إهن ننتاسابي عند زون ناچو يا عند سفر سوي ناچو نا عند زمد درجة اللبات روميان بالي عرسي تارسو ماي تاوك اسكو تيرسون ياسا يبت ياس ملك كتبت تلق يا لمات ما إبلو إهي بتهيو روميا كللوش مصففات اللبث عند أجرم بأمارهم بدبوبهم بخلهم
ከአስር እኔ ገርመኛል ከአስር ከአምስት አመት በኋላ እህል ሀገራችን እንደሚጠፋ አስተውሳለሁ። እርሶ በዚህ ጥንካሬዎ በዚህ አስተሳሰቦ በዚህ አባትነቶ ተቀጠሉ። የሚዲያ ጫጫታ ይሄ አሁን ለሶሻል ሚዲያ አሜሪካ ቁጭ ብለው ኢትዮጵያን እናፍርስ ብለው የተደራጁትን ኃይላት ክቡር ጠቅላይ ሚኒስትር ኢንተርፖል የለም ምንድነው እዛ ቁጭ ብለው ለዩቲዩብ ሸቀጥ ዩቲዩብ ለማትረፍ ዩቲዩብ ለማግኘት አገርን ካልናርን የሚለው አሁን የቱም በዚህ ሀገራችን ላይ ያለ ጦርነት የነሱ አማራር ነው እነሱ የሚመሩት ነው። ይሄ ትኩረት ቢሰጡበት ዋጋ እንደሌለው እንደሚነቁትም ይገባኛል። ያው ትንሽ ገንዘብ ስለሚያገኙ ነው። የርሶ መሰደብ የርሶ መነካት ኢትዮጵያውያንን ማንኛውንም ያናድዳል። ለምን ስራ ላይ ነው ቁጭ አላሉ ክቡር ጠቅላይ ሚኒስትር? ስለዚህ ባለፈው የተናገሩት ጳጳስ አሜሪካ ሄደው ኦርቶዶክስን አይወክልም ቤተክርስቲያኑንም አይወክልም ግን ፖለቲከኞች ስለጫኗቸው ነው ይቅርታ ልናደርግላቸው ይገባል። ሌላ የትግራይ ክልል ጳጳሳት ዘው ቀርተዋልና ክብሩነቶ ለማቀራረቡን ማምጣ አንድ ማድረጉን ይችሉበታልና ይሄንን ቢያስቡበት። ቀድም ስለ ሰላም አነሳ መጽሐፍ ቅዱሳችን ሰላምን ፈልጓት ሰላምን ይሽዋት ነው የሚለው። እርሶ ብቻ ላይ ማተኮር የለብንም። ሰላም ከተፈለገ አሁን ለምሳሌ ይቅርታ ያርጉልኝና አማራ ክልል ኦርቶዶክስ ጳጳሳት ብዙ አሉ ሄደው ተው ማለት ይችላሉ እና ይቅርታ ላለው ብፁዓን አባቶች መዳፈሬ ይሄ ኦሮሚያ ላይ ብዙ ሊቃነ ጳጳሳት አሉ መሄድም እንችላለኛ ነገሮች ይመቻቹ እንጂ ማስተረቅ ከኛ ነው የሚጀምረው አቁም ማለት ከኛ ነው የሚጀምረው ትግል ከኛ ነው የሚጀምረው እርሶ ላይ ብቻ ፎከስ ማድረግ አስፈልጊ አይደለም። እና ስለዚህ ብፁዓን አባቶች ወገባቸውን ታጥቀው ከርሶ ጋር ሆነው ይሄንን ማፈላለጉ የቀድሞ ደግሞ ይሄ ያገራው ምክክር ውስጥም ሊቃነ ጳጳሳቱ መሳተፍ አለባቸው በየሀገረ ስብከታቸው ማንቃት አለባቸው ህዝባቸውን ጥርካሬው እንዲቀጥል ለክብሩነቶ ትልቅ ፍቅር ስላለንኛ ኦርቶዶክሳውያን እንደሚወራው አይደለም ልዩ ፍቅር ልዩ ሐሳብ ከርሶ ጋር ለመስራት ከርሶ ጋር ለመሄድ ብዙ የቆረጡ አባቶች ስላሉ በዚህ አጋጣሚ ክቡር ጠቅላይ ሚኒስቴርን ጉባኤውን እንዲያመሰግነኝ ጠይቃለሁ። አርከናርኩታ ገለቶማ ዋቀዮማ ይብሱ ንጹሃን አባው ሊቃነ ጳጳሳት ክቡር ጠቅላይ ሚኒስትር ማን ይናገር የነበረ ማን ያርዳ ይቀበረ ይላሉ አባው። እኔ በዚህ ሁለት ቀናት በሚታዩትና በሚጎበኙት ታሪካዊ አሻራዎች ዙሪያ ሁሉም ኢትዮጵያዊ እድል ቢሰጠው በደንብ አርጎ አፈጥቶ ስለሚናገር በሱ ላይ ጊዜ ማጥፋት አልፈልግም። ክቡር ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመምጣታቸው በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት ከመላታቸው ታሪክ ናት ከመላታቸው ቅርስ ናት ከመላታቸው በፊት ማለትም ከዛሬ 15 ዓመታት በፊት በቅርበት የማቃቸው በልማትና በሰላም ዙሪያ የሰሯቸው ብዙ አሻራዎችን ስራዎች እንዳላቸው ወደዚህ ኃላፊነትም ከመጣታቸው በፊት ያለውን መሬት ላይ እውነታውን መመስከር ስላለብኝ ነው እድሉን የፈለኩትና እዚህ ላሉት ከሁሉም ክልል ለመጡት አባቶቼ ትንሽ ሐሳብ በህሊናቸው አጭረው እንዲሄዱ ነው። ተወልደው ባደጉበት አካባቢ የተለያዩ የልማትና የሰላም ችግሮች አጋጥመው በነበረበት ጊዜ ያጋሩን ልማት በማስጀመር ፊታውራሪ በመሆን በዚያን ጊዜም ልማቱ እንዳስተባበሩ ከፍተኛ እንቅፋት በግላቸውም ሆነ በቤተሰባቸው ላይ እንቅፋት በተደነቀነበት ጊዜ ይህን ልማት ማንንም ሊያስቆመው አይችልም እኔ እንኳን ብሞት እዚህ ያሉት ህፃናት ይህን ልማት ያጋሩን ልማት እውን ያደርጉታል ብለው የዛሬ 15 ዓመት የተናገሩት ቪዲዮ ምናልባት አንዳንዶች እጃቸው ላይ ቪዲዮ ሊሽከረከር ይችላል ብዬ አስባለሁና ይህንን የዛሬ 15 ዓመት የተናገሩ ቆራጥ መሪ ናቸው። ይህ እንግዲህ ከ15 ዓመት በፊት
ይናገሩ እንጂ የሚቻላቸውን ጓደኞቻቸውን የሥራ ባልደረቦቻቸውን የሚያቋቸውን ባልሀፍት በማስተባበር አጋሮ ላይ ምንም ልማት የሚባል ብልሽታ ባልነበረበት ጊዜ ከኛ ወዲያ ለኛማ ኑ ተባብረን አጋሩን እናልማ በሚል መሪ ቃል የልማቱ ፊታውራሪ ሆኖ በሸራተን አዲስ የተለያዩትን ባልሀፍት በመሰብሰብ አጋሮን ሆስፒታል ያጋሮን ዩኒቨርሲቲ ያጋሮን የውስጥ ለውስጥ አስፋልት ነኖክ ሌሎችም የመሰሉ ትልልቅ ለከተማው እምርታ መጡ ልማቶችን እንዲጀመሩ ያደረጉ መሪ ናቸው። በወቅቱ ወጣ ገባ የሚል የሰላም ችግር አጋጥሞን ነበር። በተለይ በ1999 እሳቸው ተወልደው ያደጉበት ከተማ በሻሻ ወይንም ዛሽ መንደር ውስጥ በሃይማኖትን ሽፋን ያደረጉ ሃይማኖት ግን መሰረት የሌላቸው ግጭት እንዲካሄድ ተደርጎ የሰውትና አብያተ ክርስቲያናት የተቃጠሉበት ወቅት ከመሆኑ አንፃር ይህንን ለመመለስ ያልፈነቀሉት ድንጋይ ያልሰሩት ተግባር የለም። ይህንን ባለመሰክር እውነት ትፋርደኛለች ብዬ ስለማስብ ነው። ይህ ትልቅ ዛሬ ያመጡት ታረቁ፣ ተስማሙ፣ ፍቅር አድርጉ የሚሉት ዛሬ ስልጣን ወንበር ስላገኙ እንዳልሆነ እዚህ ያላችሁ አባቶቼ በእርግጠኝነት እንድትረዱ እፈልጋለሁ። ይህ ከራሳቸው ሁለንተናዊ ከልጅነት ጀምሮ ስብዕናቸው እንደሆነ ማወቅ መቻል አለባቸው። ይህንን ካልኩ እንደ እምነት ተቋማት ሊሆን የሚገቡ ጉዳዮች በተለይ እኔ የኢትዮጵያ ሃይማኖት ተቋማት ጉባኤ በጠቅላይ ጻፍነት እንደማስተባብር እንደመመራ እንደ ጠቅላይ ጻፍነት የማነሳቸው የተወሰኑ ነጥቦች ግን ለመንግስትና ለቤተ እምነቶች መልእክት ይኖረኛል። ኢትዮጵያ የብዛ ማህበረሰብ ሀገር እንደሆነች ሁሉ የብዛ ሃይማኖትም ሀገር ነች። እንደነዚህ ባሉ ሀገራት ደግሞ ከመንግስትም ሆነ ከሃይማኖት ተቋማት አምስት ነገሮች ይተበቃሉ ብዬ አስባለሁ። የመጀመሪያው የተቋማዊ አስተዳደር ነጻነት በሃይማኖትና በፖለቲካ መካከል ባውንደሪ መኖር ማለት ነው። ሁለተኛው ማዕከላዊነትና ገለልተኝነት በተለይ አባቶችም ማዕከላዊነታቸውንና ገለልተኝነታቸውን ተጠብቀው ምእመናንን የመምራት መንግስትም በዛው ልክ በሃይማኖት ጣልቃ ባለመግባት በራሱ ባውንደሪ የሚሄድባቸው። ሶስተኛው ያምልኮና ያምልኮ ቦታ ስርጭት ፍታዊነት። አራተኛው የሃይማኖት ስፍራዎችና የአማኞች ደህንነትን ማረጋጋት። አምስተኛው በሰላምና በልማት የጋራ ጉዳዮች ላይ በትብብርና በጋራ አብሮ መስራት። እነዚህ ከላይ የተጠቀስኳቸው አምስት ተጠባቂ ተግባራት እውን መሆን ለመንግስትም ሆነ ለእምነት ተቋማት ቢያንስ ሶስት ጥቅሞች ይሰጣሉ ብዬ አስባለሁ። አንደኛው የመጀመሪያ በመንግስትና በሃይማኖት ተቋማት ተቋማዊ መተማመንን ያመጣል። አሁን እያየን ያለነው መተማመኖች እየጠፉ ነው ብዬ ስለማስብ ነው። ሁለተኛው በሀገራዊ ጉዳዮች በጋራ ለመከባበርና በጋራ ለመስራት እድል ይሰጣል ብዬ አስባለሁ። ሶስተኛው የሃይማኖት ተቋማት የሚያጋጥሟቸውን አስተዳደራዊ ችግሮችና የሚያቀርቧቸው ጥያቄዎችን መንግስት አፋጣኝ ምላሽ እንዲሰጥ እድል ይሰጣል ብዬ አስባለሁ። ይህ ካልሆነ ግን በመንግስትና በሃይማኖት ተቋማት መካከል የሚፈጠሩ ክፍተቶች የሚከተሉትን ጉዳዮች ያስከትላል። የመጀመሪያው መንግስትና የሃይማኖት ተቋማት በሀገራዊ ጉዳይ ተመካክረው እንዳይሰሩ ያደርጋል። ሁለተኛው ሀገራዊ አለመረጋጋትን ይፈጥራል። እዚህም እዛም ሌሎች ስራዎች መንግስት ልማታዊ ስራውን ሌሎች የፖለቲካ ስራዎችን እንዳካሄድ እንቅፋት ይፈጥራል ብዬ አስባለሁ። ሶስተኛው የሃይማኖት ተቋማት በመንግስት ላይ መንግስትም በሃይማኖት ተቋማት መሪዎች ላይ ጥርጣሬን እንዲያሳድሩ ያደርጋል ብዬ አስባለሁ። ስለዚህ ለዚህ ሁሉ ታዲያ መፍትሄው ምንድነው ካላችሁኝ፣ ችግሮች ቢኖርም እንኳ በመቀራረብ በትዕግስት እና በወደ ሰፊነት መመካከርና
مفتات يقبل ويامن الله كدو سباتات بسوان كبر تقلع منستر لغجي أن نقزا ميلون سلاستمارو سلتقاد دلوم جمر النزي مرهوش متبك ياسفل لغال نقرقن هقايا كالكا وجبو هالان بيهون تورنت هقال له كود اوف كوندكت له زنبلو قدامات بيت كريستيان ماكاتل تقبير له يتين يوم ماكال بيهون بيت كريستيان مششاقيا كادرقة كلاشون متعال اللبت هقايا فاكدو يمنت تقوامن مشيق مادرق تقبير له يهي ماهو تاباتو نزيه لو كتموالو بوالان قوان ملكو تاوي مقوصن دي قين يسأليان كنزي وسط يتنيوچون يادرغني ادنو يميلون مايت تقامي هنا تقامي هنا عند ابات سياستمرو تغستنا چاينت منفساوي ادغت نوال تغستم چاينتم يمنفساوي ادغت ملكيا نو نغر گن تغست يا حطيات منشا ليهون يچلال مجمرا تغستم چاينتم منفساوي ادغت مونون گلطو تغست گن የኃጢአት መነሾ ሊሆን ይችላል ለምሳሌ አንድ ሰው አላግባብ ሲሰርበን በልባችን ይቅር ይበለው ብለን ዝም ብንል ምንም ባንመለስ ላልመለሰው ሰው መንፈሳዊ እድገት ነው ነገር ግን ተሳዳቢው ተናቁ መልስ አልተሰጠኝም ብሎ ቢደባደብ ቢጋደል ለበለጠ ደግሞ ኃጢአት ቢነሳሳ ያቺ ትግስት لحطيات منشات هنا لك إنه تقستم لك اللو بدل سيمتا أقباب النت باللو إنه فكر بتمول لابت منقد متى يك تقابينه بلو سياستمرو سميتشال سلا ترينيتي سلا سلاسي لما جم مرياك زي تنقر يما جم مرياون وردي أو تنانيوس يبالوسو يسلام ملك تنيوش نن እኛ መስዋዕት እንጂ መግደል አያምርብንም በብዙ በሚያስደንቅ ቋንቋ ጌታ ጴጥሮስን ትጥቅ በማስፈታቱ በዚያ ውስጥ እኛንም አስፈቶናልና ብሎ የናንተ አባቶች የሚያስተምሩት ይሄን ነው እንፈልገው ከናንተ ትጥቃችን ሰይፍ አይደለም መግደል አይደለም በሚል መግለጽ ነው የአንጾኪያው ቴዎፍሎስም ቢሆን ለሚጠሏችሁ ሰዎች ለሚረግማቹ ሰዎች ወንድምነታቸውን ግለጡ ያለው በእናንተው ድርሳናት ውስጥ ያሉ አስተምሮት ውስጥ ያሉ ስታቢዎች ናቸው እነሱን መልሶ ማየት ተገቢ ይሆናል በእኛ በኩል ቀደም እንዳነሳችሁት በሁሉም መንገድ አባቶች በንጹህ ልቦና ከመንገድ የወጡ ወንድሞቻችንን ገስጸው መልሰው ወደ ሰላም ቢያመጡ በከፍተኛ ደስታ እምናስተናግደው ምንፈልገው ሰላም ምንፈልገው ሰላም ምንፈልገው ለውጥ ነው ምንፈልገው ብልጽግና ነው የሚያቃቅር ነገር ካለ እንኳን በንግግር ቢፈታ በውይይት ቢፈታ ብለን ነው እናስበው የኛ መሻት እንዳልሆነ መወሰድ የለበትም ሞክሩ ቢሰጠን ቢሰጠን ብላችኋል ከሁሉም ጫፍ ስለመጣችሁ በሁላችሁም አከባቢ ችግር ያለበት ቦታ ሂዱና አነጋግሩና ወደ መንግስት አቀራርቡ መንግስት ያን ያልቀበልም ካለ እና በገባው ቃል መስረት ካልፈጸመ ያን ይተወቅሳላችሁ የሞከራችሁ ሰዎች እንዳላችሁ አቃለሁ የሞከራችሁት እና መሰግናል ያልሞከራችሁ ነው እንድትሞክሩና ሰላም እንዲመጣ እንድትሰሩ የኛ ፍላጎት ነው ምኞታችን እሱ ነው ኢትዮጵያ ውስጥ ሰላም ቢመጣ አንድነት ቢኖር ቢያንስ ቢያንስ ክፉ ሐሳብ ያላቸው ሰዎች በቀላሉ ኢትዮጵያን ለመድፈር አይነሳሱ በእኛ ስተት ምክንያት ብዙዎች ለጊዜው ከመንግስት ሊመስላችሁ ይችላል አጠቃላይ ግን የኢትዮጵያን ጉዞ ወደ ኋላ የሚመልስ ስራ ይሰራሉ በትናንሽ ሳንቲም የሚገዙ ሰዎች አሉ በትናንሽ መሻትና ፍላጎት የሚታለሉ ሰዎች አሉ ይሄ ጉዳይ ኢትዮጵያን ይጎዳል ኢትዮጵያን ይጎዳል ከዚህ ሰላም ጋር ተያይዞ ትግራይ ያለውን የኦርቶዶክስ ጉዳይ በሚመለከት መቼም ከኔ በላይ ትላልቅ አባቶች የዚያን ህዝብ ባህል ቋንቋ እምነት እሳቤ የሚገነዘቡ ሰዎች እኛ መካከል አሉ።
ቁጥራቸውም ትንሽ አይደለም። እነዚህ ሰዎች ሰብሰብ ብለው ትግራይና አዲስ አበባ ላይ ያለውን የፖለቲካም የእምነትም ሌላም ችግር ካለ ለማቀራረብ ድልድይ ሆኖ ሊያገለግሉ ይችላል። እኔ ከአባታችን በላይ ትግራይ ሄጂ አባቶች ሊገስጽ አልችልም። ሳቸው ይበልጥ ይገነዘባሉ፣ ችግሩንም በደሉንም ሀዘኑንም ይገነዘባሉ፣ ይቅርታውንም ከኔ በላይ ሳቸው ይገነዘባሉ። በደልም ካለ በይቅርታ በሰላም እንዲታለፍ ሳቸውና እንደሳቸው ያሉ አባቶቻችን ቢሰሩ መልካም ይመስለኛል። በእኛ በኩል ምን ደግፈው ካለ ዝግጁ ነን። ግን ከናንተ በላይ ሰላም አምጪ፣ ከናንተ በላይ እርቅ አምጪ፣ ከናንተ በላይ በውስጣችሁ ያለውን ችግር አዋቂ ደግሞ የለም። እኔ በመጣ እንኳን ችግርህ ምንድነው ብዬ ገና ለመማር ነው መዘጋጀው እንጂ እናንተ በመታቁት ልክ አላቀውም። ኦርቶዶክስ 1000 ዓመት ስትኖር ምንም በደል አልነበረም፣ ምንም ግጭት አልነበረም፣ ምንም ጸብ አልነበረም ሊባል አይችልም። ታሪኩ የሚያሳየው እንደዛ አይደለም። ግን እርቅ አለ፣ መሃል ላይ አንተምተው አለ፣ ይቅርታ አለ። እሱን በመድገም ማለፍ የሚቻል ይመስለኛል። የትግራይም ኦሮሚያ አካባቢ የሚነሱ ጥያቄዎችም በዚያው አግባብ ብታዩ እኛ ከኋላ በሚትፈልጉት ነገር ለሰላም እስከሆነ ለአንድነት እስከሆነ ለመደገፍ ዝግጁ ነን። ዋናው ሚና ግን እናንተ ብትወስዱ ከኛ የተሻለ የተሳካ ስራ ትሰራላችሁ ብለን እናስባለን። ልማት በሚመለከት በጣም ብዙ ቦታ ጥያቄዎች ተነስተዋል። ሁሉም ጥያቄ ተገቢ ነው። ልማት መፍጠን አለበት። ዋናው ችግር ደህንነት ነው። ግን በእርግጠኝነትና በኮንፊደንስ ነግራችሁን ፈልገው ባለፉት 5 አመታት የሰራነው ልማት ኢትዮጵያ ባለፉት 30 አመታት አሰራቻቸው ምንም ጥርጣሬ የለው ጉዳይ ጥያቄ የለውም። ልማት የምናመጣ ለልማት የምንተጋ በተግባር ያሳየን ሰዎች ነን። ሺል ቆጥረ ይችላል። ግብርና ብዬ ስንዴ ላነሳ ይችላል። ኢነርጂ ብዬ ህዳሴ ልል ይችላል። መንገድ ዛሬ ቢያንስ 24500 ኪሎ ሜትር ኮንክሪት አስፋልት ነው በኢትዮጵያ ደረጃ የምንሰራው። የዘገያለ ያለቃለ በሂደት ያለ እውነት ነው። ግን ምን ማለት ነው? 24500 ኪሎ ሜትር ማለት 1 ትሪሊየን ብር ማለት ነው። እና ልማት ዓለም የመሰከረው የዓለም ገለልተኛ ዳታ ሰጪዎች ያረጋገጡት እኛም በደንብ የምናውቀው ስለሆነ ልማትን በሚመለከት አቋማችን የጸና ነው። ነገር ግን የኢትዮጵያ ደህንነት በጣም የጠለቀ ስለሆነ 25000 ብንሰራ አስፋልት ሌላ 100000 200000 ያስፈልጋል። ወንጪ ጎርጎራ ብንሰራ ሌላ 10 20 30 ያስፈልጋል። አድዋ ቢሰራ በሌላ ስም ብዙ ነገር ያስፈልጋል። ገና ነው፣ ጅማሮ ስለሆነ ጥረቶቹን አጠናክሮ ተባብሮ መሄድ ከተቻለ በየቦታው ምንስ ጥያቄዎች ምላሽ እያገኙ ይሄዳሉ ብዬ ተስፋ አደርጋለሁ። በእኛ በኩል ሰሞኑን በነበረው የህዝብ ውይይትም አብዛኛው ሰው መስል ጥያቄ ያነሳል። እዚህ ጋር መንገድ ቀረ፣ እዚህ ጋር ሪፖርት ዘገየ፣ እዚህ ጋር ትምህርት ቤት፣ እዚህ ጋር ጤና ሚል ተወያይተናል። በግብረ መልስም ምን ማድረግ እንደምንችል እየመከርን እንገኛለን። አቅም በፈቀደ መጠን ከእናንተ ድጋፍ ጋር አብዛኛው ጥያቄ ምላሽ እያገኘ እንደሚሄድ ተስፋ አድርጋለሁ። የእኛ ፍላጎት እና የእኛ መሻት እናንተን የሚያሳዝኑ እናንተን የሚያስከፉ የዘር አይደለም፣ የፖለቲካ አይደለም፣ የሌላ ፍላጎት አይደለም። ኦርቶዶክሳውያን ዘር አልባዋን፣ ቋንቋ አልባዋን፣ ሰማያዊ መንግስት የምትመኘዋን ኦርቶዶክስ የሚያስከፋ ነገር ሲፈጠር አቅም በፈቀደ መጠን ለማድመጥ ለመፍታት ዝግጁዎች ነን። እናንተም በዚያው ልክ ከዘር ከቡድንተኝነት ከሰፈር የጸዳችሁና ለሰማያዊ መንግስት የምትሰሩ መሆናችሁን በእናንተ መንገድ እርግጠኛ መሆን ይኖርባችኋል። በጥያቄ ውስጥ በበደል ውስጥ ተስታኮ ከመጣ ያስቸግራል። ብዙ ነገር እናቃለን እና በእኛ በኩል እስካሁን የነበረው ምላሽ በጣም ጠቃሚ ነው ብለን እናስባለን። የጎደለ ካለስ እየሞላን ይሄዳል እና ሁሉ ነገር በልክ
ሁሉ ነገር እውነት ላይ ሁሉ ነገር ገለልተኛ ሆነን ካየነው በእኛ በኩል ያለውን ፍላጎት ያቁታል አባቶችም እናንተ መገንዘብ አትቸገሩ ወደፊትም ቢሆን ነፍሳችን ያወቀ ምንም አሳች ነገር በሌለበት አይደለም በወል ኦርቶዶክስን አንድም ግለሰብ ቢሆን የሚጎዳበት መንገድ አንፈልግም ያም የሆነው ግን በውስጣችን የሚኖረው ግንኙነት ህጋዊ መሆን ሲችል በቅርቡ አዋጅ እናወጣለን የእምነት ተቋማትን በሚመለከት ኦርቶዶክስን አጠቃላይ እንዴት ገለልተኛ ከፖለቲካ ነጻ የሚባለው ነገርና የሚያገናኝ ነገር ምን እንደሆነ የሚያሳይ አዋጁን ሳናወጣ እናወያያቸዋለን በዚህ ጉዳይ ሞያ አውቀት ያላችሁ የእምነት አባቶች ተወያዩበታላችሁ ተወያይታችሁ መንግስት አላግባብ የእናንተን ፓወር ለመንጠቅ የሚሰራ ከሆነ እዚጋ ቢታረም ትላላችሁ ህግ አውጪ ባትሆኑም ሐሳብ መስጠት ይችላልና በእናንተም በኩል ግን ተወያይታችሁ አጠናክራችሁ ህግ ከወጣ በኋላ ህግ ለሁሉ ግዜ ጠቃሚ ስለሆነ አሁን ላለው መንግስት አለ ለሚመጣው መንግስት ጠቃሚ ስለሆነ ያነግ ደግሞ አክብረን ምን ዳኝበት እንዲሆን የበኩላችሁ ሚና መጫወት ይኖርባችኋል በአንዳንድ ጉዳይ ህግ የለም አሁን ዝም ብሎ ለመምር ነው ያለው ለመምር ደግሞ እንደየሰው ትርጓሜ ስለሚለያይ ነገሮችን በህግና በስርዓት ለማድረግ ጥረት እናደርጋለን እናንተም በመያችሁ አግዙ ያ ሲሆን አሁን የሚታዩ አንዳንድ ክፍተቶች እየተሞሉ ይበልጥ የተዋበና ያማረ ነገር እየተፈጠረ እንደሚሄድ ተስፋ አደርጋለሁ እኔ የሚታየኝ ተስፋ ነው እኔ የሚታየኝ ሰላም ነው እኔ የሚታየኝ መበልጸግ ነው እማምነው በየቀኑ በተስፋ መመላለሰው በዚህ እምነት ነው የኔን ተስፈኝነት የኔን የመልማት የመለወጥ ፍላጎት የኔን ኢትዮጵያ ላይ ለውጥ የማየት መሻት የሚያጸናው ደግሞ ፈጣሪ ብቻ ነው መተማመኛ እሱ ነው በዚህ መንፈስ ያለንን ግን ተጠናክረን ብንሄድ ጠቃሚ ይሆናል በያስባለው በአንዳንድ ጉዳዮች ላይ ሲኖዶስ ጉዳይ ሲኖረው መንግስት የወከለው ተቋም ስላለ የሰላም ሚኒስቴር ዋነኛው ስራው ይሄ ስለሆነ ጉዳይ ሲኖራችሁ ከሰላም ሚኒስቴር ጋር በመነጋገር ጉዳያችሁን ማየት ይኖርባችኋል የእናንተን ጉዳይ የሚያደምጥ በእኛ በኩል የሚታይ ጉዳይ ካለ የሚፈታ መስሪያ ቤት አለ የካቢኔ አባል ነው አይ ቲንክ በቅርበት እንሰራላችሁ ተስፋ አደርጋለሁ ከነሱ ጋር በቅርበት ጉዳያችሁን እየፈታችሁ መሄድ ይኖርባችኋል ሁሉ ነገር ነው ማወቅ አይጠበቅብኝም ተቋማት ስላሉ ሁሉም ድርሻውን ይወጣል አሰራርና ስርዓት ብቻ ነው ማበጀት የሚገባን በዚያው አግባብ እየሄድን ነው መጪው ጊዜ ይበልጥ የምንረጋጋበት ሰላም የሚመጣበት ምንቀራረብበት የሚታዩ ችግሮች ተፈተው የተሰሩ መልካም ነገሮች ደግሞ ይበልጥ አብቦ የሚታዩበት እንደሚሆን ተስፋ አደርጋለሁ እጅግ አድርጌ አመሰግናለሁ ለጋድራስ የሥራ ፈጠራ ውድድር በዚህ ሳምንት ይዘነው የመጣነው የቢዝነስ ሐሳብ የማትናደፍ ልብ ማበልጸግ እንዲሁም ማከፋፈልን ይመለከታል። ይዘው የሚናደፍ የማይናደፍ አለ ስትሉ የማይናደፈው እንዴት ነው? ይሄኛው ትልቅ ነው። ይሄ ትልቅ ነው። አዎ። ይሄኛው ኖርማል ስቲንግ ነው ማለት ነው።